ሰላም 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 ደውራ ፋሚሊዎች እንዴት ናችሁ? How is you? ባል ተቀረበ እንኳን አደረሰ አብሮ አደረሰን እንኳን አደረሰ አብሮ አደረሰን እምየም ተነሺ አብሮ አደረሰን አባም ተበራታ አብሮ አደረሰን ለሰብስበን እንዳማረብን ላውዳመቱ ፍቅሬያስ ነብብን በለሌሉት ለራቁቅ ባጋል ወያሉበት መልጋም አመት ባል አንቺ ኢትዮጵያናት የኛ ምንድን ነበር? መልካም አመት ደስ ይበልሽ መልካም አመት ባል የሰው እንዳታይ መልካም አመት ባል እንዳይጎልሽ መልካም አመት ባል ማን እንደሚያንበሳው ለተመረጣችሁ 20 ሰብስክራይበሮች የአባቱ ልጅ ሽልበግ ይዤላችሁ መጣለሁ። አየህ አይደል አሁን ሲለን ነበር እኮ እሺ ላይ ሰብስክራይበሮች በግ ልካለሁ ለምን እኔ ልካለሁ እናንተ ነው መልከው ማለት ልካለሁ ኬታ መጣለሁ ሌላ በግ ሌላ 18 አረ አንቺ ብቻሽን እኮ 17 በግ 3 በግ 20 በግ ወለሽ ወይ ቴንኪው እኔ 3 በግ ደስ አለው ታካ ብቻ ዛሪ አውታር ቲቪ ላይ ሀገሪን አረሳም ሀገሪን አንተ ግን ፊልም ነው የሚመስለው አንተ ፖስተሩ በጣም ነው ራይል ኢትዮጵያዊ እዚህ ላይ ያጃት ምንድን ነው ትክክለኛ ሬል ጌቱ ፊት ይሄ ነው አቶ ራይል ማሲንኮ የምር እንዴት አምራለች ሜካፕ ሳትቀባ ማሲንኮ እንደዚህ ኦኬ ማሲንኮ ገባሻ ሮክስታር ጊታር ይዛ እንትን ጣዲቄ የምትባል አዝማሪ ነበረች በጣም ፖፑላር አዝማሪ አድዋ እንትን ላይ ሴት ነች ሴት ነች አዝማሪ ነች ማበረታታት ነው ስሯ በጣም መጽሐፍ ምናምን ተጽፎላታል ኦኬ በጣም የሚገርም ስለሱ አይ ሳስበው ይሁን አፎካከሯ ምናምን አገናኘው ነው ኮኔክሽን ፈጥራ ሳስበው እሷ መጣችልህ አዎ የኔማ ጣድቄ ላይክ ሼር ኮመንት ሰብስክራይብ produced by Outer TV. Outer TV ona? Emma Hayes Pictures. Gara Shantarar Tarara. Demena. Esti targum yu nda. Ethiopia. Relax. Yeah. Rahel Gitu. What a shot. Tarara tarara le. We can say. Takila letelo michilo ayna shot no. Mito. Oh, anta mito no. Ay, mito mo sa tko si dobi. መለከት አንተ ስለሱ ነው መስሪ በጣም ለኢትዮጵያ ገባባችሁ ልጃን አስቀመጠች ለላይ የምር ይሄን ሳታደንቂ ማለፍሽ እኔ በጣም እየ አምሩ ማርያም ላይ የሌለ መስጠኝ ነው ባይዘው ማርያምን አንዳንድ የምር ስትመሰጥ እንትናትልም በዚህ ዲቴል አየህ ማህተብ ልጅ ምን አነ የነዚህ ዲቴል አላቸው አይ ከሆነ ሰዓት በኋላ የኛ ሀገር ክሊፕ እንትኑ ተመችቶኛል ቆይ ልጅ ልጅ እኮ ልጅ ነው ይሄ ዲቴል ነው ሰል ነው እሺ ማጣውቂ አረ መኖራ ነው ልጅቷ ኖ አይ ሰለ ልጅቷ ያሳዝኑ ይላል ታያቾ ይላል ከፍለው ልጅ ሲያስጠላ ዛሬ ቀለልኩ አንተ ሰላቢ
እኔ ለኔ ፈለኩት ማለት ነው። አይቆ አውሪ ገጥቶኛል። ምንድነው ስረዳ? ግን ከተለከተ ካይ ከተ የሪኮ ተረድቼሻለሁ ሳዝሽ። ግን ያው ነ ከሆነ ሳብ በኋላ እንደዚህ በተለይ የገጠር እንትን ሲሰሩ ከአክተሮች ምናምን ይልቅ ትክክለኛ የሆነ የዛገር ተወላጆች ምናምን መጠቀም ጀምሯል። እሱ ባይዘው በጣም ከመታሰበ በላይ ኢፌክት አለ። እንዴ ሌላ እንደ ድሮ አይደሉ። ምትናቸው መዳት አይቻላቅም እንደዚህ ኮፍያ ባርኔጣቸው ኮፍያ በሌዘ እኔ ወደፊት መስፋት ይቀርብ ወራ ባገኘው ይሄድ ይችላል። እናታለም የደም ያለላ ትክክለኛ ኖ ሪግሌተር ብቻ ሳይሆን ሰው አሁን ይቻክተር አይደለ በጣም ርቶ አይደለማ እሱ አራሱ ሁለት ምክራ ያምር ራይደር ጎበዝ ባይዘው እኔ የኛ ቲሙን ማደንቀው የእንትኑም ተጽኖ ነው መሰለኝ የኛ ተጽኖ አክቲንግ በጣም ጎበዝ ናቸው። እንትና እኮ አሁን በጣም ጎበዝ ነው አክቲንግ እኔ በጣም ነው ሞድላት ምልታዘዝ ላይ በጣም ይገርም ነው አክቲንግ ማን ነበር ስሙ ዘቢባ ድምጿም ደስ ይላል ግን አክቲንግ ወራሱ በጣም ይገርም ነው እንትን እ ተክለኛ ማርያም እንደ እንትና እንትና ያብለ አላብለ ጨለጨም ፍቷ ይሄ ጽድት ያለ እንትና አይደል እሱ ነው ማለት በቃ አመድ ትክክለኛውን ሬልች ነኝ በቃ ይዋ ማርያም ነው እግዚአብሔርን ትክክለኛው ሬል ትክክለኝ ፍቷ ነው በቃ አሁን እዚህ ላይ ሜካፕ ማለት መጠቀም ብቻ ነው ገባ ምን እንጂ ድምጿ ባረብ በጣም ደስ ይላል። እዩ ከዚህ ጋር ያለው ፊሊንግ ማፈርስ እዩ አንተ ልቆ አይደለ እይታቸው ኢቭን አሁን ስሸኛ የታወለ የምታየው እይታ ማዘርየው አዎ የሆነ ወደ ላይ ያያየች ነው እንት የምትለው ሁለት ነገር ነው ኢቭን ልጅ ቢሆን ራሱ የሆነ ከፋሚሊ በላይ የሆነ ነገር ነው ነገር አለ ታረጋለህ ከዛ ግን ደሞ ኢቭን መከፋቱንም ታያል የሆነ አንዳንዴ ኮስ እንትን ስትለው ስትቆጣጣረው ለመቆጣጣር ስትሞክር ኤግዛክትሊ አዎ ምንም ቢሆን ልጅ አዎ እዚህ ጋር ይሁን እዚህ ጋር አይ ቦአዩ ይረዳሽ ያጠባሽ ገና ደሞ ሚጣባ ልጅ ረብ ኢየሱስ ከዛ ይወልኝ እንባ ነው የደረቀ ነገር እንባ ከዛ ልጁ ነው አረበስማ ረዲቴል እኚ ሳይነግሯቸው እንዴት አክቲንግ ነው እኔ እንጃ ይረላሽ ታነግሮም ይመጣ አይደለም ይሄኩ አራሽ ምን ሸበክን ትችላለ አረና ማረበ እንዴ አውስተርቻ ማረበ ማለት እንደዛ ነገር ልጅ እንደ ጣዲቂ ለትስላት ትችላለ ካራክ ምን ታደርግ በና ሌላ ነገር አንተናት ማለት ምን ታረግ ሂስተሪ ነው ማንበብ ነው ማንበብ ነው የተለያዩ ጻፊዎች አሉ ገባችሁ by the way ሰራሽ ዘፈኑ የእንትና አይደል ቪ እንትኑ የእንትና ዳይሬክቲንጉ በጣም ይገርም ሌላ ታሪክ ነው እግዚአብሔር አይደለም እንደዚህ አይነት ዲቴል እኮ ያው አዩ ቀሚሱ አምና ነው ስማ የቴዲ አፍሮ ጥቁር ሰው ላይ እሱ ላይ ብቻኛው ያልተመቸኝ ነገር እንትኖቹ ናቸው ሰዎቹ ናቸው አይደለ ለአዲስ አበባ ዩኒቨርሲቲ ሰዎች ናቸው አብዛኞቹ ካያ አ ተማሪዎች ያስተውቃል ለሆነ ለምን እንደሆነ አላውቅም
ያስተውቃል የምር እንትን እንዳሉ ነው ማለት ነው የሆነ የዛ ገረ ይሄ የሆነ ሪል በተለይ እንደው ምን እዚ ጋር ከሸፈብኝ ከኋላይታል ሳቅ ምናምን አለ ይሄን ነው ማለት አሁን እዚች ጋር የሆነ የጎደለ ነገር አለ አሁን ይሄ ኦብቪስሊ የገጠር ሰው እንዳሉ ነው የሆነ ያስተውቃል እሱ ነው አዎ ቆይ ኤውል አዩ እዚ ጋር እንደው የሚያስተውቃል የቀደሙ አይ የክፍለ ሀገር ነው ግን የሆነ ሳቅ ምናምን አለ ፊቱ ላይ የምሩ ልጅ ይሄ በጣም ነው ደርክ ዘይን ይሄ በጣም ነው ደስ የሚለው ኧረ በኢየሱስ ማርያምን በጣም ነው ደስ የሚለው ገባ አይደል ሄደዋል እነሱ ገባ ወንዶቹ ይሉ እና ሴቶች እና ጩጬ አረ ትችል ማርያምን እኔ ግን ራይልን የምሩ ነው ያደነኩ አክቲንጓ በጣም ማርያምን አው ማርያምን በጣም በቃ ይሄ ተረንትን ትሏለች ካክቲንጓ በጣም ይገርም እርግጥ እርግጥ በቃ ትክክለኛ እንትን ማለት ነው ማርያምን የምር ፊል ታረጋለች በረሻት እሚገርም ሲኒማቶግራፈሩ ራሱ በጣም የሚችል ነው አይደል ማርያምን አይ ዳይሬክተሩ ብቻ ሳይሆን በጣም ነው እቺ እንትኑ የኩንቲን ታረንቲኖ እንትን የመስለው የሆነ እቺ አያይዟ እንትኗ ምናምን ነገር ማርያት ጋር ነገር ማርያምን አይደለም ምን እንደሆነ ታውቃለህ አሪፍ አሪፍ ሰዎች ተገናኝቷል እዚህ ቪዲዮ ላይ እኔ ምር በቃ የተገረምኩት የካስማሳ ቪዲዮ ላይ ነበር በጣም በቃ እንዲ ዘጭ አለ ፊሊንግ የተሰማኝ ይሄ ሌላ ታሪክ ነው ደግሞ ማለት ነው ደረላሽ ማርያም በጣም የሚያምር ቪዲዮ ነው ይገባታል ማርያም እግዚአብሔርን አይ ራይል ትቻለሽ ቅድስት ይልማ ነጀንድ ለዛ ነው ሲኒማቶግራፈር አንደኛ ማለት ማርያምን ሰዳካይል ጊያው ቅድስት ኦቪየስ ነው ቅድስቲል ማለት እንዴ ባይዘው ማርያምን ማን ነው የነሰው ዮናቹ ዮን አንድ ሰው ዮነ ያውራ እንትን ይሁን ከእንትን ከቅድስቲል ማጋ እየሰራሽ አንተ ሰምቻለሁ እንደዛ ቅድስት የሚባል ለዛ ነው ያልገረመኝ ዜማ ዩኤል ዩኤል ወቂ ያ ቀንበርም ዩኤል ነው ዩኤል ማሪ ዩኤል ማሪ አረ ዩኤል ካሳ ነው አሳስታችሁታል ሰው ብራ እንዳይጠፋ ዩኤል ሲገባው ለቦታ ምን ተጠብቃላችሁ አይ ማርያምን በጣም የሚገርም ማርያምን አዎ አይ አንዳንዴ ምን ተሰማሽ በጣም የሚገርም አይደለ የምር አዎ ማርያምን አዎ ኢቭን ዘፈኑ እናንተ እንትኑ ላይ በጣም ዘፈኑ አዎ ተሰማው ነበር በጣም አዎ ማርያምን የሚገርም ዜማው ምን በጣም የሆነ ለኢትዮጵያ ከዘፈክ ላይ ወቅት አይመስልም ማለት የሆነ ላጥላጥ የተደረገ አይመስል አዎ ማርያምን አይ እንደዛ አይመንም አይመስልኝም ወጭ ዋው ዋው ራሂል የምራል ማርያምን ግን አልተበቁም እኔ አይ በጣም እኔ ማርያምን አስደንግጦኛል እኔ አሁን ደንግጫለሁ አሁን በዚህ ሰዓት ድንጋጤ ላይ ነኝ እንዴ እንዳልኩኝ ያምር በጣም ነው የገረመኝ ቪዲዮ ያምር እናዘጋቸዋለን እንጂ ብንደግመውላ ደስ ይለኛል ማርያምን አዎ ማርያምን በጣም አክበ እኔ
ናትናኤል ገርማቸው ኢዩኤል ማሪ አንዴ ነው ናትናኤል ብቻ በጣም ትችላላችሁ እግዚአብሔርን አይ ቅድስቲን ማግን ያ በእንትንሽ ያስመሰከረ አረ ኪዲ ማንዴ ምን ሆነ ነው አንቺ እንት ላይ ጫረ እኔ አሁን አይደለም እኔ አሁን ቅድስት እኔ እንደውም እንዴ ኪዲ ምን ሆነ ነው በቃ ጀለስ ስታረጋማ አብረን ነው ምን ነው ለምን አይ እኔ አሁን ቅድስት ሲልባ በቃ ምንም ብትሰራ አይገንተን ነው በቃ ማለት በቃ ጭንቅ ያላት አንድ ያስመስክራልሽ ማለት አሁን እሷ የሆነ አክሰስ አለ ማግኘት ምናምን ይሆናል እንጂ ጭንቅላቷ ውስጥ አለ በቃ ዳይሬክቲንግ አለ እንጂ ኖ አይደለም እኔ በጣም የእንትነኞ ሺ ሚል ድራማ ቶልና ቀዛሪ ካልተና ማሬ እኮ የጌም አረ ያማርኛ ፊልም መስሩ ሰው በማስክሪፕት ተፈል ምንድን ስክሪፕት እየጻፍኩ ነው ለፊልም ከዛ ምንድን ነው ስራ ምንድን ነው ዳይሬክተር አይ ያሳፍራለሁ ማርያምን ይኸውልህ አንዳንድ ቦታ አለው ቀበሌ ምናምን የሆነ ቦታ ኦፊሱስ መስራ ከሆነ ስራ በአግባቡ ሰራህም አልሰራህም አትሊስት ሂድን ነው ከቤቱ ሰለሰው ነው ማይ እንደኛ አይነቱ ምስኪን ታበሳጫለህ ሌላ ምንም ታሪክ የለም ግን ህዝብ ትልቅ ሰው ይረግማቸዋል ህፃን ያለቅሳል የእናንተን ፊልም አይቶ የምሬን ነው ወጣት ደግሞ ይንቃችኋል በቃ ማርያም በጣም ኖር ስራ ነው የሚሰሩት ምን ትምለው መስሎ ነው እንዳለቁ ማስበውን ነው ማርያምን ልክ ስራ የለም ምሰሩ ዳይሬክተር ነን ሲኒማቶግራፍ ካሜራ ደና ካሜራ ስለያዛችሁ እንዲያርጋችሁ መቀርጹ ሰዎች ረፍ ማርያምን ለምን እንደሆነ ታውቃለህ ለሰማይ ቤታችሁ ጥሩ አይደለም ብዙ ሰበብ ልታመጣ ትችላለህ አሪፍ ፊልም አለ ለመስራት ማለት ነው ደሞ ማለምም ብዙ ሰባቦች አለ ግን የዛንን ነገር ደሞ ስታይ ደሞ ምን የተለየ አክሰስ ኖሯት ነው አሁን እሷ የምር ማለት ነው አዎ በቃ ገባላ ስለምታቀ ማውቀም አይደለም እዩ አንዳንዴ ምን እንደሆነ ታቃለህ በቃ አንዳንድ ሰው ቺክ ይላል የሆነ ነገር በቃ አንተው ሙዚቃ ማችል ከሆነ አችልም ኬት ይመጣል ፊልም ዳይሬክት ማድረግ ይሄ ገባ ጠበብ ነው አሁን እኔ ተነስቼ ሙዚቃ ለስራ ብል ወዳለው እኮ ሙዚቃ በሰራ ደስ ይለኝ ግን አልችልም ስማ አሁን የኛ ሀገር እንትን በጣም ገና ነው አይደለ የሚዲያው ነገሩ ማለት ነው የብዙ ነገር ይጎሉታል በቴክኒካልም ካየው ማለት ነው የሆነ ካሜራ ለተ ግን አሁን በጣም ወርልድ ክላስ ነው ላይ አዎ ያው ያምር ለዮን ጻቶች ኮል ታውጣት ይችላል ስማው ቴክኒካሊ ልታውጣት ይችላል የፈለገ ነገር ይሁን የፈለገ የተመታንትን ይኖር ምናምን ነገር የተጨነክበት ስራ ግን ያስታውቃል ቲንክ ዩ በቃ ቢያንስ ግን ለምትሰራው የተጨነክበትና አዩ የተጨነክበትና እንትን ያልከው መጨነቅ ብቻ ሳይሆን ግን እኔ ምን ልበል እሱ ነው አንድ አንድ ሰው ተጨንቆ ማይመጣለትም ለለ ነው አሁን እኔ ለምሳሌ አዩ አሁን ሸሜ ዳይሬክት አድርግልኝ የሆነ ነገር አልሽ አይ ሙዚቀኛ ነሽም ባለ ከተባይ እድል ከተገኘ ብዬ ማገባበታለሁ ማልችል ብቻ አይ ለዩማ እንዲ ብላኝ አላሳፍራትም ብዬ ብጨነቅም ከየት አለ ከየት ማላመጣው ምክንያቱም አንደኛ እንደዚህ አይነት ነገር ጊፍት ተመውናለሁ እኮ መወረድ እኮ ነው ሲጀመር በቃ ያቁትም አሁን እኮ አንተ አሁን እንዳንቺ ጥቂት ሰው ነው የሚያወራው ለእኔ ነገር ለከና ቢያሰራ እንዳለው የታወቀ ማንንም ለከይ ለከነሽ ማለት ሰው ያን ነገር እንደተላመደው ያሳዩ ማለት ነው ገባ ምላደ ግን ይሄ ምን እንደሆነ ታውቃለህ አንድ ነገር እኔ ሚመስለኝ ተጽኖ የዚህ ምክንያት ማለት ነው ትዚል እንደሆነ በሙቪ ራሱ ማለት ነው የሆነ 90s እንትን ዘ ጋድፋዘር ምናምን የሆነ ሲዝን ነበር እነ ግላዲያተር ምናምን የሚወጡበት የሆነ በአሜሪካ ሙቪ ራሱ በጣም የሚገርም ስቶሪ የሚገርም እንትን ቀረጽ ታማ 90 ነው 90ዎቹ ላይ ባይ ዘ ዌይ አው 2000 መጀም የዛን ጊዜ ፊልም እኮ አሁን እየተሰራ አይደለም በስቶሪ ምናምን ጥቂት ነው የምትወጣው የሆነ በጣም የሚገርም ስቶሪ ምናምን ባይ ዘ ዌይ ጄኔ እንትን እንዳለው ታቃለ ጄኔሬሽን ከ1950 እስከ 65 ከ65 እስከ 70 መጨረሻ ከዛ 80ዎቹ ሲኒማ የሞተበት ነው የሚባለው የአክሽን ብቻ የሚወጣበት ባንዳ ምናምን በዛ ጊዜ ባንዳስ ፕሊሳፕ እዚህ ድረስ ነው ወደድ ብቻ ነው የሚጠበቅበት ይላሉ ያኔ ማለት ነው ምንም ካራክተር ዴቨሎፕመንት የለው ምንም የለው ከዛ 90ዎቹ ጀመረ አሪፍ እንትን 2000 ላይ እንትን አለ ፓርት 2 ላይ አሁን ሱፐር ሂሮ ኤጅ ላይ ነው
አይደለም አሁን በቃ እኔ ለልጅ ነበር አይደለም አሁን እንትና ስፓይደርማን ለምን ከሱፐርማን ሱፐርማን ማዳቀል ነው ምርጥ ዘር እየሰሩ ነው የሚመስለው እግዚአብሔርን እግዚአብሔርን ወደ ፍትሽ ተበል እና ወይውል ወንተን ስመጣ እንትን አለው እኛ ግን አሁን የቱ ጋር ገባን መሰል አሁን ላይ አይተው ቆሎ የውጭው ቪዲዮ ራሱ ማለት ነው ቪዲዮ ክሊፕም የዘጠና ምናም በጣም ያምራሉ ነኒው ምናም ልጅ ጋር ለጥፈው ምናም ኪፕ ማርጎ የሱ በጣም ያምራል የሱ ስቶሪ ምናም ምናም አሁን ደሞ ያሉትም ቪዲዮ ክሊፖች በታያቸው ብዙ ጊዜ ጎነ ለብልጭ ይሆነ ድግም ድግም እዛም የሚወስድ እዛም ከዛ ይገለበጣል መኪና ምናም ይሆነ እርግጥ ያለ እንትን አይሰጥም እኛ ኢን እነሱ የዘጠናዎቹ ሰማንያዎቹ ሚሰሩትን አሪፍ ስቶሪ አለው ምናም በጣም ደስ የሚለውን እንትን አለፍነውና አሁን ጋር መጣን ሳሰበውኒ ያው ያውን እነሱ አሁን እየሞተበት ያለው ይሄ እንዳልሽ ወይ የሱፐሪሮ እንደዛ አይነት እንትን ላይ መጣን ገባ እነሱ ቀድሞን ስለሄዱ ያን እንትን አርፈው እንትን አይደል ግራፍ እኮ ነው ግራፍ ነው እንዴ እነሱ አሁን ስለ አሁን ግን እኔ አሁን ለምሳሌ አይ ድሮ ያለው ቪዲዮና ድሮ ያለው ሙዚቃ ምናምንና አሁን የሚወጣው ስቶሪ አሁን ስቶሪ አሪፍ አሁን ኮዛ ኢቭን የሆነ ስታንዳርድ አለው ነው እሱ ማስታ አይደ አሁንም እኮ ይቀራረባል ይያልኩ አይደለም አሁንኛ ባዱን እየወሰደን ነው ያልኩ ከዚ ደሞ የኛ ሀገር ስቶሪያችን አንዋ ምንድነው አንዋ አራችን ክሊፕ ላይ ምናምን ነው ላይፍ ስታይላችን ምናምን እሱ ነው ማለት ክሊፕ ላይ ምናምን ነው ማለት ላይፍ ስታይላችን ምናምን እንዴት ነው በቃ አሁን ያለነውኛ የነሱ 80ዎቹ 90 በደንብ ለምትታወጣለት ስቶሪ ምትታወጣል ሀገራችን ላይ የተፈጠረ ያለው ነገር ምናምን በጣም ስቶሪ እንት ሊሆን የሚችል እኛ ሀገር እኮ ያለ ትልቁ ችግሩ ምን እንደሆነ ታውቃለህ የአርት ካልቸር እንትን አላለም ገና ነን ገባም አይደል አሁን ስንቱ ነው ሰው የሆነ ሰው በቤቱ ምናምን ነገር የምር የሚወደውን ፊልም ምናምን ነገር አሁን ውጪ ካያቸው ማስተርፒስ ሚሉትን ራሱ ኢቭን መኝታ ቤታቸው ምናምን ነገር ይሰጣታል ገባም አይደል እዛ ጋር አርት ከሆነ 100 አመት አልፎታል እንደ አርት እንደውም አሁን ነው ወደ ሾው ቢዝነስ ተብሎ እንትን ይያለ ወደ ብሩ ይያደለ የመጣው ማለት አነ ኔትፍሊክስ አማዞን ምናምን ሲገው በመና ልከነሽ የትኛው ዳይሬክተር ነው አሁን ውጪ ዳይሬክተር ላይ ሲግኒቸር የሚባል ነገር አለ የሆነም ሰው ገና ፊልም ሲጀምር አይታ ዳይሬክተሩ እንትን ካሜራ አንግሉን አይታ ካለር ኮዲንጉን አይታ ምናምኑን አይታ ትለየዋለ አሁን እኔ ብቻኛ ኢቨን አሁን ለየለየው ልመጣም ይችላል 16 አይ 16ን ትለየዋለ እሱ ፕሮዳክት ካለር ምናምን አተመሳሳይ ነው ተከምታ አሁን ቅድስቲል ማን እኔ ምን ኖቲስ ያረኩባት እንደሆነ ታቃለ ከምንም በላይ ማለት ነው ከሁሉም ነገር በላይ ዲቴል ዲቴል እረኛዬ ነው ለዚህ ማለት አዎ በጣም ልክ ነሽ እረኛዬ ቂቤው የቂቤው ዲቴል ብቻ ይወነሳል ለሚያሳዩ ማርያምን ይገርማል ገባም አይደል እኛም ተፈታለ ሮብቀን አጥተው ነው ቢባለው የምር ሮብቀን ካየው ገደብክል ማርያምን ፍርሽ አለክ ለሰከንድ ነው መታያት ያቺ ነገር ማለት ለሰከንድ ግን ለሷ ግን ማተር ያረጋል አይ በጣም ይገርማያ አጥተያይ ነው አሁን እኛ ጋር እንደዚህ ለሲግኒቸር ለዳይሬክተር የራሱን ኢሜጅ እየፈጠረ ካልመጣ ይሄን ነገር እንደዚህ እንትን ልትለምደው አይችል ምክንያቱም አሁን ተሯሩጦ ካሽ ነው ዛሬ ምላ ምክንያቱም ያውል አንዳንድ እንዲስነርም ደግሞ እነሱንም ያጎደፍናቸው ነው ምንድነው የሚሰሩት ማለት ነው ወደርትም ጣላም ኪራ ያለ እንትን አለ ግን ያውል አንዳንዴ ምን እንደሆነ ታቃል ኡነን ለመናገር ማለት አንተ ትክክለኛ የአርት ሰው ከሆንክ እኔ ምለ አለ መስራት ይሻላል ማለት በቃ የሆነ ጣጣ ካለብ ጭንቅላት ውስጥ ይዘው በትቀበር ይሻላል እሱ አንድ ነገር የምር የተዝረከረከ ስራ ከምትሰራ ለኔ እንደዛ ነው ማለት እሱ አንድ ነገር ነው ያው እሱ ኦፕሽን አይደለም ማርያም ለኔ ላንተ ነው አዎ ለኔ ፐርሰናሊ አይደለም ደሙ የጠበብ ሰው ደሙ ስትሆን የምር እንደዛ ነው መጨነቅ ያለብህ ምክንያቱም ይወል ጭንቅላት ውስጥ ያለው ነገር ካልመጣ መቼም ሳትስፋይድ አትሆን ሳትስፋይድ ያለውንከበትን ነገር ደሙ ከመጥለቀው ምክንያቱም እኮ አፍተር ኦል ሳትስፋክሽን የለም ተለቆ እንደውም በጣም ነው ዊርድም ይሆንብ ገባ ላንተ ጉድለቱ ነው የሚታየሃ በቃ ምክንያቱም ጭንቅላት ውስጥ ያለው መንገዘ ሁሌም እኮ ምንድነው ኤክስፔክቴሽን አለ ከዛ በኋላ እዚህ ጋር ሪያሊቲው አለ ግራውንድ ላይ ሲሆን ሪያሊቲ እና ኤክስፔክቴሽን አንድ ካልመጣ መቼም ሳትስፋይድ አትሆን ስለዚህ አንድ ደግሞ ትክክለኛ አርት ዳይሬክተር ምናምን ማለት የአርት ሰዎች ጭንቅላታቸው ውስጥ ያለ ነገር አለ ብዬ ነው የማስበው መጀመሪያ እኮ እንደዛ አይነት ነገር ጭንቅላት ውስጥ ነው የሚያልቀው ከዛ የሆነ ጽሑፍ ላይ ተወርዶ አለ ከዛ እንደዚህ ሲኒማ ላይ ተወጣው አለ
ስለዚህ ያ ጭንቅላት ውስጥ ያለው ነገር ማይት ካልቻልክ በቃ ይዘው በሞት ነው። እኔ በሆን ሌላው ደግሞ ችግሩ ምን እንደሆነ ታውቃለህ? አሁን የሆነ እንትን ትላል አይደለ? ኢቭን ስንንቀ እኔ ራሱ ስንቅ ድሮ ፊልም ራ ከዚህ የተሻለ መስራት ቀላል ነው ትላለህ። ከዛ አሁን የሆነ ሳል ምን እንደገባኝ ታውቃለህ? አብዛኞቹ ፕሮዳክሽኖችስ እንደዛ ቢሆኑስ ብዬ ማርያምን የምራሰብ ከዚህኛ የተሻለ ብቻ ለመስራት እንጂ የራሳቸው አዲስ ነገር ከመግፋት ይልቅ አዲስ ነገር ከመሞከር ይልቅ ከዚህኛ የተሻለ ነው በቃ። ከዛ ሳትስፋይ ተሆናል። ባይ ዘ ዌይ እኔ ፊልም ሲሰራ እንዲ ባይኔ አይቼ በጣም ገርሞኛል። እኔ ማሰባው የፊልም ሲሰራ ተመጣለ እዚያ ባይ አቅልዬ ነው ማየውን ነው ማሰባው ገምባ በጣም አዛ ነው እሱን ሳላስብ ቀርቼ አይደለም። ግን ሙያውስ ካለህ ደሞ ያ ኦብቪየስሊ እንደዛ ነው ያልከው ነው እኮ በቃ። ያው ለውጥ ምን እንደሆነ ታውቃለህ? ለጥበብ ነው የመጣው ለቢዝነስ ነው የመጣው። ይሄ ነው በቃ ከእን ካወቅ ለጥበብ የመጣ ሰው ምንም ማርያምን ለብሩ ኬር የለው። ያ ነው ማለት ሚያምር ሰው ይሄ ነው ማለት በቃ የሆነ ነገር ለምጣ እንደዚህ አይነት ሰዎች አሉ እኮ። ያው ቀድም ማርያምን አንዳንዶቹ አልተወለዱም እንደማይመርጥ ታውቃለህ። ማን ነበር ሰርቀዲ ስለዚህ ልሻ በቃ ቆኔ ማለት ቆንጆቹ አልተወለዱም። ቆንጆቹ ማለት ምን እንደሆነ አንብበሽዋል? አላነበብሽ? እሱ ላይ ቆንጆቹ ማለት ጭሰውሽ ናቸው አይደለ? ስቶሪውን በደንብ ትክክል አይመጣልኝም። ግን መጨረሻ ላይ የሚለው ሲዘጋው ቆንጆቹ ገና አልተወለዱ። ይሄ በቃ እንደዚህ አይነት ጽድት ያለ ስራ ነው የሆነት። እኔ ግን አሉ ብዬ አሉ አስማ አሉ። ግን ከመስራት ከማመቀበል እሱ ነው ማለት እንደዚህ እሱ ነው ማለት። አሁን ደግሞ እንትን ባለፈው ስናው ሬቲንግ እዚህ ሀገር ሬቲንግ አለ ይላል። ሬቲንግ መኖር አለ በቃ እንኳን ነው ማለት። የእንትን ካልቸሩ የአርት ካልቸሩ በጣም ገና ነው። ለምን ጀምር ለምን ሲሰጠናል ጀምር እኔ በእውነት ይሄ በጣም መኖር አለ ቻናል እኮ ነው እውነት። አንዳንድ እንደንትን እና ያለን እንጂ ኢቭን ፐርፐዙ እሱ ይመስለኛል። አንዳንድ መኖር አለበት ማርያምን ለዛ ለነገር ስታይ ማርያምን እኛ አንደር ሪስፖንሲቢሊቲ እና መብዛት አለበት እንዴ ካልተና እንደዚህ አሁን ይሄን በቃ በደንብ አሁን አሪፍ አሁን የካስማ ሰው ሁለቱ ክሊፖች ውበት ነገለት ዝታ ማለዳ የነካስ የካስማሰን እኮ ሳይወቁ ምን ያህል ተስፋ እንደሚሰማኝ እኮ ስለማታቀም ቴንክ ዩ። እኔ ባይዘው የካስማሰን ብቻ አይደለም አሮፍናንን ስትሰማ ዩማናን ስትሰማ ያሙሉን ስትሰማ በጣም ሲበዛ ገናንን ፈርሽ ሆነ አዲስ ነገር ነው የሚፈጥሩት። እንትም መሆን አለበት ነው ማለት ሰው ማወቅ አለበት ይሄን ማለት። እኔ አሁን ደሙ ሚያናደኝ አሁን ያሙሉ ማለት ነው ገብተስማው ነው ቻናሉ ላይ ገብተስ ትንሽ አሁን የካስማሰው ውበት 40ሺ ነው ዛሬ ምናልባት 30ሺ ገብቶ ሊሆን ይችላል። እንደዛ ይሄ በጣም ያናዳ ኢቭን እኔ የምር ማለት ነው እየደጋገምኩ ሰማለሁ ቪው ኮንት እንዲያረግ የምር ማለት ነው። አይ ማለት ይሄን የመሰለ ስራ እንዴት ነው ኔክስት ሌላ ስራ የሚሰሩ አይመስለኝም። ማንዴ ነው በቃ አሁን በዚህ ጊቭ አፕ ቢያረጉስ ምናምን በቃ ያው ለቅድም እኮ እንደታል ሰው ያን ተላምዶታል ሽሚ ያን በጣም ከመላመዱ ተነሳ እነዛ የኖርማል ከመሆኑ የተነሳ እዚ ላይ የሆነ ትንሽ ለየት ያለ ነገር ሳይራሱ ኖት በቃ እሱ ነው ማለት። አው እንትን ለዛ እኮ ነው ሰው ማወቅ አለበት ሬት ማለት የሚበልጥ እንዳለና ባይዘው ሬቲንግ በጣም ወሳኝ ነገር ነው። ማርያም ነው እንዴ ኖርማል ሙቪ ማይት ስትፈል ጋይም ዲቪ ላይ ገብተስ ቼክ ዛኔ ቼክ አርገ ያለው አው ይሄ ነገር ሰው ኦፒኒየን ራሱ እንትን ይላል ሺፍት ያረ በጣም ነው ማታረ እንዴ። እኔ አሁን ሰው ሙቪው በጣም ደስ ይተወደዋል ብላችሁኝ ያየሁት ሙቪ ማለት አልጠላውም። መጀመሪያው እንኳን ቢያስጠላኝ ቆይ እስቲ ምን አይተው ምን እንትን ብለውበት ነው ብለ እንትን ትላለህ። ክሪቲክ እኮ የሆነ እኮ የኢቢኤስ እንትን ላይ ባለፈው እንደ ክሪቲክ አርገው ነው እንትን ይያሉት ለሙቪውን ያሳየ ማለት ነው ኔጌቲቭ እና እንትኑ ብሎ ፖዚቲቭ ብሎ ምን ቢል ጥሩ ነው መዳን ያለም ነው የምሬ ነው ሚገራርም የካሜራ እንትኖች ተጠቅመዋል አለ። ሁለት ሰው ቁጭ ብለው አሪፍ ካሜራ አንግል ተጠቅመዋል ብለው ማለት ነው። ከዛ ለመንገድ የተዘጋጀ ቱቦ አለ የተደረደረ ካሜራው በሱ በኩል ነው አሳልፉም ያያችሁ ታዲያ ጻደል ዲጁ ግን ዮና እኮ አለ ምንድነው ሚኒንጉ ቱቦ ያ ቱቦ እንትን ነው ይጠይቀኛል እነሱ ያለ እንደቀረጹ አይ እሱ ማለት ከረሻ አርቲስቲክ ለመባል ብቻ ይሁን ማይሆን ነገር ምን ሰራው ነገር አለ ማርያምን በተቦ ያሳለፈ ደሞ የዛኩ ማሽቃበጥ ነው ያናደደ
ክሪቲክ የሚባሉት እኚህ ናቸው ነው ማለት ኦኬ እንደዛን በዚህ የሚገርማቸው ስለአንተን ማያቁ ናቸው ስለ ሲኒማ ምናም ነገር የምር ማይገባቸው ሱማ እኔ መቋል አቀም ይሁን እንዳታስተጨኝ አጅኮ ክሪቲክ ነኝ አልሽ እንዴ አሱማ ማንንም እንኳን እይ የተደመምኩበት ግን ደሞ ሚያናደኝም አለ እንደ ተመልካች እኛ እየወራን ያለነው ግን እንደ ተመልካች ነው ብቻ ትላል ክሊፑ ሲባዛ ነው ተመቸን በጣም ያምራል ዘ ሙዚቃው ራይል የምር ትቻለሽ ምርጥ ስራ አዎ ቀጥ በጣም እናመሰግናለን የምር ማለት በጣም እናመሰግናለን አዎ እይ በዚህ ሲኒማ ገብተህ ማየት ያለብህ ቪዲዮ ክሊፕ አዎ መዳን ያለምን በጣም የሚያምር ያበደ በቃ ስለዚህ ላይክ ሼር ኮሜንት ሰብስክራይብ ያደርጋችሁ እናንተ ያውራ የተሰብዩ ነው እንወዳችኋለን መቻችሁ ቻው